ሃይ ሃይ ውዴ ረቡን ዩቲዩብ ቤተሰቦቼ በያላችሁበት ሰላማችሁ ይብዛላለሁ። ዛሬ አዲስ ቪዲዮ ነው ይዤላችሁ የመጣሁት። ቪዲዮውን በተከታታይ መልቀቅ አልቻልኩም፣ መቅረጫ ካሜራ ስለሌለኝ ነው። ለዛ ነው አራርቄ ቪዲዮ የለቀኩ የነበረው። አሁን እንግዲህ በተከታታይ ቪዲዮ ለቃለሁ ብዬ አስባለሁ። ዛሬ እንግዲህ ለማስተማር ያሰብኩት ወይንም ደግሞ ለማካፈል ያሰብኩት ነገር ለድምጻውያን ወይም ለዘማሪዎች ድምጽ ያላችሁ ነገር ግን ሙዚቃን ካለማወቅ ካለመረዳት ወጥታችሁ ለመዘመር ላልቻላችሁ እና ይሄ ቪዲዮ ይረዳችኋል ብዬ ስላሰብኩኝ ነው መስራት የቻልኩት። ዜማ ያላችሁ፣ ድምጽ ያላችሁ፣ ተስጦ ያላችሁ ነገር ግን ሙዚቃን ካለማወቅ የተነሳ ተቸግራችሁ ይሄ ቪዲዮ ይጠቅማችኋል ብዬ ስላሰብኩኝ ነው። እንግዲህ ከአንድ ዘማሪ ወይንም ከአንድ ድምጻዊ የምጠበቀው ነገር አለ። አንድ ዘማሪ ፒች ከለቀቀ በጣም ያሳፍራል። ሪትም ከለቀቀ ወይንም ከሪትም ጋር ሲዘምር ካልተዋሃደ በጣም ያሳፍራል። ዘማሪ እንደ ዘማሪነቱ ፒች መልቀቅ የለበትም፣ ሪትም መልቀቅ የለበትም። ሪትም የሚባል ነገር አለ እና ዜማ የሚባል ነገር አለ። እነዚህ ነገሮች ወሳኝ ናቸውና እንዴት ከነዚህ ነገሮች መዋሃድ እንደምትችሉ ነው ማሳያችሁ። ምክንያቱም ከመዘመራችን በፊት ድምጻዊ ከመሆናችን በፊት ከሙዚቃ ጋር መዋሃድ ሙዚቃዎችን ማወቅ መቻል አለብን። የድምጽ አይነቶችን የሪትም አይነቶችን በደንብ ማወቅ አለብን። በተለይ ለጀማሪዎች ይሄ ቪዲዮ በጣም ረዳቻል ብዬ አስባለሁ። የምትችሉ ሰዎች ያው ትችላላችሁ። ለማትችሉ ግን ስለሚጠቅማችሁ ቪዲዮዬን ላይክ እና ሰብስክራይብ አድርጉ፣ ሼር ባታረጉ። እንግዲህ ሙዚቃ ለሁለት ይከፈላል፣ ፔንታቶኒክ እና ዲያቶኒክ ተብሎ ይጠራል። ፔንታ የምንለው ያው በእኛ ሀገር ውስጥ በብዛት የምንዘምርበት ወይንም ደግሞ የሚዘፈንበት ማለት ኢትዮጵያውያን በብዛት የሚያዜሙት ያው ፔንታ ላይ ነው፣ ፔንታቶኒክ ላይ ነው። ወደሱ ከመግባታችን በፊት ግን ዲያቶኒክ የሚባለውን ሙዚቃ አንድ በአንድ ትንሽ ለማየት እንሞክራለን። እንግዲህ ከአንድ ዘማሪ የሚጠበቀው ሙዚቃ መጀመሪያ መማር አለበት፣ ሙዚቃ ማወቅ አለበት ብዬ አስባለሁ እኔ በራሴ። እና አንድ ድምፃዊ ወይም አንድ ዘማሪ ሙዚቃ ማያቅ ከሆነ በጣም ያስቸግራል። እንግዲህ ያስቸግራል። በእርግጥ ይመስለኛል እድል አቶ ለመማር እድል አቶ ሊሆን ይችላል። ግን አሁን በማሳያችሁ በተከታታይ በማሳያችሁ ቪዲዮ መከታተል ትችላላችሁ። ለዘማሪዎችም ይጠቅማችኋል፣ ለሙዚቃም ለመማርም ለመጫወትም ከፈለጋችሁ ይጠቅማችኋል። ሁሉንም አያይዤ ነው ለመግለጽ የሚሞክረው። እሺ ወደ ቮካል እንዴት አድርጋችሁ ድምጽንና ሪትሞችን ማወቅ እንደምትችሉ ወደዛ ከመግባቴ በፊት ግን ከአንድ ዘማሪ የሚጠበቀው መጀመሪያ ሙዚቃ ላይ ያሉትን ቁልፎች ማወቅ ስላለባችሁ ያንን ነው መጀመሪያ ማሳያችሁ። እሺ እዚህ ጋር ይሄ የመጀመሪያ ቁልፍ አለ እዚህ ጋር እዚህ ጋር የምትመለከቱት ኪ በመባል ይጠራል። ያው እነዚህ ኪዎች ናቸው፣ ቁልፎች ብለን እንጠራቸዋለን። እዚህ መጀመሪያ ቁልፍ አለ፣ ሲ ተብሎ ይጠራል። ሁለተኛ ዲ ተብሎ ይጠራል። ሶስተኛ ኢ፣ አራተኛ ኤፍ፣ አምስተኛ ጂ፣ ስድስተኛ ኤ፣ ሰባተኛ ቢ ነው። ስምንተኛ ቁልፍ ደግሞ ሲ ነው። ምክንያቱም እዚህ ጋር ሲ ጠርቻለሁ። ያው ሁለት ጊዜ ነው የሚጠራው፣ ምክንያቱም እየቀጠነ ስለመጣ ያው ከሲ እስከ ሲ ጠርቻለሁ ማለት ነው። ከሲ እስከ ሲ አወቀን ማለት እነዚህ በሙሉ ወደ ታች ያሉት ተመሳሳይ ናቸው። ከዚህ እስከዚህ ካወቀን፣ ከሲ እስከ ሲ ያለውን ካወቀን፣ ይሄም ከሲ እስከ ሲ ነው፣ ይሄም ከሲ እስከ ሲ ነው፣ ይሄም እንደዚህ ከሲ እስከ ሲ ነው። ስለዚህ
ከዚህ እስከዚህ ያወቃችሁ ማለት ይሄ በሙሉ ተመሳሳይ ነው መጥራት ይችላልላችሁ አቀማመጣቸውን በደንብ ማወቅ ይኖርባችኋል ከዛ በኋላ እንግዲህ ቀድም እንዳልኳችሁ አንድ ዘማሪ ሙዚቃ ብቻወት ደስለኛል እንደኔ ራሱን የራሱን ዜማዎች ለማስራት የራሱን ግጥምና ዜማውን በደንብ ከሙዚቃው ጋር ለማዋሃድ አንድ ዘማሪ ቢያንስ ትንሽ ትንሽ ሙዚቃ መጫወት ቢችል በጣም አሪፍ ነው ብዬ አስባለሁ ያንን እንዴት እንደምትጫወቱ እንዴት አድርጋችሁ እንደምትሰሩ አሳያችኋለሁ